በሰሜን ሸዋ ዞን የመስቀል በዓል ከሃይማኖታዊ ይዘቱ ባሻገር የተለያዩ ኩነቶች ይኖራሉ። ወጣቶቹ ከቡዬ እለት ጀምሮ እስከ መስቀል ቀን ድረስ በየሰው ቤት እየዞሩ ጎብን ይዘፍናሉ። በበዓሉ ቀን ሁሉም ነጻነት ስላለው ወንዶቹ ተሰብስበው ጎብን ሲጨፍሩ፣ ሴቶቹ ደግሞ በበኩላቸው ሰንደዶ ለቀማ ወደ ሜዳ ይሄዳሉ። የሴቶቹን ወደ ሜዳ መውጣት ያዩ ወንዶችም የተለያዩ የውዳሴ ዘፈኖችን እየዘፈኑ ወደ ሴቶቹ ይጠጋሉ። ሴቶቹም በመላሹ ለወንዶቹ የፍቅር ዜማዎችን ያንጎራጉሩላቸዋል። ከዚህ በኋላ እርስ በርስ የከንፈር ወዳጅ ይመሰርታሉ። ይህ የወዳጅነታቸው ማርጎ ተጋብተው ልጅ ለመውለድ ይበቃሉ። ተመልካቾቻችን እንግዲህ የመስቀል በዓል እየተከበረ ይገኛል ነው። አሁን የምንገኝበት ደግሞ በዚህ አካባቢ ልጃገረዶች በዚህ ሜዳ ላይ አንድ የበዓሉ አካል የሆነውን ስንደዶ እየለቀሙ ይገኛሉና ቀጥታ ደግሞ እስቲ ወደዚህ ወደ ፕሮግራሙ ምን እንደሚከሰት ከወጣቶቹ ጋራ ምን አይነት ግንኙነት ሊፈጥሩ እንደሆነ እንመለከታለን። አሁንም ከኛ ጋራ ቆዩ። በእያላችሁበት መልካም በዓል ይሁንላችሁ። ያብራም ባሪዬ አዳራሽ ያ ወያብራም ባሪዬ ወያብራም ባሪዬ አዳራሽ ለትያ ምግረ ጉራ ረግና ምግረ ጉራ ረግና አዳራሽ ለትያ ወያብራም ባሪዬ ምግረ ጉራ ረግና አዳራሽ ለትያ ያሳሙና ሸገሪ ያሳሙና ሸገሪ አዳራሽ ለትያ ያሳሙና ሸገሪ ያሳሙና ሸገሪ አዳራሽ ያንዳንዱ ወጣቶች የራሳቸው የሆነ ጓደኛ አላቸው ማለት ነው። ያቺ ጓደኛ በእንቁጣጥሽ ለብ ነው ሌላ እነሱ ወደ ስንደዶ ለቀማም ይወርዱት ወደ ሜዳም ይወርዱት ከመስቀ ከእንቁጣጣሽ እለት ጀምረው ወርድ ይቀላቅማሉ። ስንደዶ ወይም ደግሞ አክማ ይለቅማሉ። ከለቀሙ በኋላ በመስቀልለት ነው የሚገናኙት ከወጣቶቹ ጋር ይገናኙና ከዛ በኋላ ፍቅራቸውን የሚገልጹበት ሁኔታ ነው ያለው። አንዳንድ ጊዜ እንደ በዘለቀታ አብሮም ይዘልቁም አሉ። ለጋብቻ የሚተጫጭበት ጊዜም ይኖራል። እንዲሁም ደግሞ አንዳንዱ ደግሞ የማትመቸው ከሆነ ደግሞ እሷን ይቀይራትና ሌላ ጓደኛ ይይዛታል ማለት ነው። Yeah.
dasa ohoya babo e satam barbare adabare ohoya babo e satam barbare adabare Yeah.